እንግዲህ በዚሁ እርሱ የታሰሩበት ምክንያት መፍትሄ አፈላላጊ በ2003 ላይ ካልተሳሳትኩ 2004 እሺ፣ በዛ የሙስሊሙ መፍትሄ አፈላላጊ ኮሚቴ ውስጥ ስለነበሩ ነው አይደለም። እንግዲህ ጥያቄዎች ነበራችሁ፣ 3 ጥያቄዎች መሰረታዊ ሆኑ ሙስሊም ህዝብ ሙስሊሙ ጥያቄ ነበር። እነዛ በእነዛ ጥያቄዎች ምክንያት ነው በስር የተዳረጉት እንደሚመስለኝ፣ ከሌላ ነገር ካለ ይነግሩኛል። እንግዲህ እነዛ ጥያቄዎች እርሶ ከስር ከወጡ በኋላ ከምን ደረሱ? አንደኛው የምርጫ ጉዳይ ነው ህዝብ ሙስሊሙ ሲያነሳ የነበረው። እኛንን ወኪሎቻችን የምንመርጠው እኛንን ወደፊት የሚመሩን ሰዎች መምረጥ የምንፈልገው የሚለው ነው። እስካሁን ድረስ ምርጫ አልተካሄደም። ለምን? በወቅቱ እንግዲህ እንዳልሽ 2004 ላይ የሙስሊም ማህበረሰብ መፍትሄ አፈላላጊ ኮሚቴ ብሎ ምርጫውን በፍርሚያው አረጋግጦ የተለያዩ የመንግስት አካል ጋራ በዚህ ጉዳይ ላይ ውይይትም ንግግርም ጉዳዩን የማስረዳትም ሌሎች ነገሮች አሉ። በዛ ሂደት ላይ መንግስት ጋር የነበረው ምንድን ነው በተለይ ፌዴራል ጉዳይ ጋር ጥያቄውን አልመለሱም፣ ግን ኢንዳይሬክትሊ መልሰናልና ተቀበሉን። አልመለሳችሁም እንኳን ለሰው ልናሳምን እኛንም የሚያሳምን ነገር ውስጥ የለም። እናንተ ራሳችሁ ካመናችሁበት መልስ ነው የምትሉትን በደብዳቤ ጻፉና ይህን ነው የመለሱን ብለን ለሰው እነግራለን ስንል አንጽፍም አሉ። ለህዝቡ ግን ተመልሷል ብላችሁ ነገር ሆኖ አንመልስም አንነግርም አለን። ከዛ በኋላ የካቲት 26 2004 ጀምሮ ኮሚቴውን በአሉታዊ የማየት የማስፈራራት ጫናዎች ነበሩ። ሁኖስ ለተወሰነ ጊዜ 24 ሰዓት ሙሉ በደህንነት ክትትል ስር ቤት ስንገባ አብሮን ውጭ ይጠብቃሉ፣ ጠዋት ስንወጣ አብረውን ይወጣሉ። እንዲህ አይነት የማስፈራራት ሁሉ ነገር እናውቃለን። በስልክም አንዳንድ ጊዜ በአካልም መንገድ ላይ ማግተው ፖሊስ ጣቢያ አስገቡን። አዲስ አበባ ፖሊስ ኮሚሽን በወቅቱ የነበሩት ይህደጎ ስዩም እና ኮሚሽነር ምክትል ግርማ ካሳ እኔና ኡስታዝ አቡበከርን በአንድ መኪና እየሄድን ይዘውን አስገቡ። ግንባራችሁን ነው በጥይት የምንለው። ከም በኋላ የመጅሊስ ጉዳይ የሙስሊሞች ምርጫ መብት ምን አገባ? አርፈ ልጅን አታሳድግም? ይህን ማታርፍ ከሆነ ግንባራችሁን ነው የምንለው አሉ። አሁን የመጨረሻ ማስጠንቀቂያ ልንሰጣችሁ ነው፣ ከዚህ በኋላ ንግግርም የለንም አሉ። ያንን ወጥቼም በወቅቱ ለአሜሪካ ድምጽ ሬዲዮም ተናገርኩኝ፣ በማህበራዊ ሚዲያም ያንን እንዴት እናገራላችሁ አይነት ቅሬታም ነበረ፣ ዛቻም መንገድ ላይ ለምሳሌ ተከታትለው በአንድ ጊዜ ከዚህ ከፒያሳ ወደ ቤት በሚሄድበት ጊዜ ማታ አንድ ሰዓት ላይ ነው። ደህንነቶች ናቸው፣ ዱርዬዎች ናቸው፣ ስቲል ክሊር አይደለም። ላፕቶፕ ይዤ ነበረ። የመኪናውን መስታወት በብረት ሰብረው ላፕቶፑን ሊነጥቁኝ የሞከሩበት ሂደት አለ። ብዙ እንዲህ አይነት ውክቢያ ውስጥ ሆነን መጨረሻ ላይ ታርፋላችሁ አታርፉም ወይስ የምናርፈው ነገር የለም፣ እንደ ኮሚቴ ኮሚቴን፣ እንደ ህዝብ ደግሞ የእኛም ጥያቄ ነው፣ አልተመለሰም ብለን ስንሄድ መጨረሻ ላይ ሙስሊሙ ማህበረሰብ በሰደቃና በአንድነት ከዛም አልፈው በተለያየ ጁማ ተቃውሞች የነበረበት ሂደት አለና ማሰር አለብን ብለው ወሰኑ። ከነዚህ ውስጥ ከ17 ኮሚቴ ውስጥ ወደ 9 ሰው ይዘው ሌሎቹን ከውጭ ጨምረው ሁሉንም ኮሚቴ አይደለም በሚል ሴንስ አሰሩን። ክስ መሰረቱ። እኔ ላይ የተመሰረተው ክስ ዛሬ ድረስ ያስቀኛል። በሚዲያ የቀረበውና ህዝብ ውስጥ ያለው ኮምፕሊትሊ የተለያየ ነው። እኛ ላይ የተመሰረተው ክስ 2 ክስ ነው። አንደኛው በኃይል ይህን መንግስት መጣል፣ ህገ መንግስታዊ ስርዓቱ መናድ ነው። ሁለተኛው እስላማዊ መንግስት መመስረት ነው። ድርጊት ተብሎ የተጠቀሱት ግን ሁለቱም ተቀራራቢ ስለሆነ ይህን መንግስት ካፈረሱ በኋላ እስላማዊ መንግስት የሚመሰርቱት በሚል እሳቤ ፍርድ ቤቱ ይዘታቸውም አንድ ስለሆነ ህገ መንግስቱን በኃይል መናድ የሚለውን ጥዬ አንዱን አለ። ከዛ እሱኛው መጣ። እሱ ላይ ክሱ ምንድን ነው ብለን ስናይ ድርጊት አለ። እንግዲህ ማንኛውም ነገር ተደረገ ተብሎ እንደ ግለሰብ አህመዲን ጀበል የተከሰስኩበት አለ። አጠቃላይ ምንድን ነው እሱ ህብረተሰቡን ቀስቅሳችሁ ለራሳችሁ ድብቅ ዓላማ ቀስቀሳችሁ ረብሻ ፈጠራችሁ። ያን ረብሻ የፈጠራችሁ እስላማዊ መንግስት ልትመሰርቱ ነው። ምንድን ነው የተደረገው ስንል አወልያ መስጊድ ላይ 55 ሺህ ብር የሚያወጣ ጉዳት መስጊዱ ላይ ማድረስ፣ 5 የከተማ አውቶቡስ መስታወት መስበር፣ ኮማንደር ተክላይ ኮማንደር ገብረ ሚካኤል የሚባል የአራዳ ፖሊስ ጣቢያ ኃላፊን የነበረ አይኑ ጋር መፈንከት ደረሰበት ነው ድርጊት ተብሎ የቀረበው ይሄ ነው። ሚዲያ ላይ ሲቀርብ ግን እስላማዊ መንግስት ሲመሰርቱ እንዲሆኑ ብዙ ነው ወሬው። ፋይናሊ በድምር የወደመ ንብረት 159 ሺህ ብር አካባቢ ንብረት ነው። እነዚህን አደረጋችሁ ነው። እኛ ደግሞ በወቅቱ ይህን ድርጊት ያደረጉት ሰዎች በተለይ የኮማንደሩን ምትና የአውቶቡስ ባስ መሰበርን እኛ በአካል አደረጋችሁ አይደለም፣ በእናንተ ቅስቀሳ ውጤት ነው ይሄ መጣው ነው። እኛ የተከሰስነው ከ15 ዓመት
እስከ ሞት የሚያስፈርድ ክስ ነው። ቀስቃሽ የተባለ ሪል ድርጊቱን አደረጉ ተብለው የተከሰሱ ሰዎች ተይዘው ጳውሎስ ጋር ባለው ፍርድ ቤት ተከሰው 6 ወር ተፈርዶባቸዋል። ያደረጉ ሰዎች እኛ እነሱን ቀሰቀሳቸው አደረጉት የተባሉት 6 ወር ተፈርዶባቸው እኛ ደግሞ ቀሰቀስን የተባለው እኔ ላይ 22 ዓመት ነው የተፈረደው። ጥያቄዎቹስ ምን ሆኑ ነው? መንግስት ጋር መጀመሪያ አርፋችሁ ተቀመጡ አያገባችሁም ያለዛ እናስራችኋለን ነው? አይ እኛ አንቀመጥም ትክክል አይደለም ብለን ተቃውመን መጨረሻ እስሩ መጣ። በዛ ሂደት ውስጥ ካለፈን በኋላ ተፈታን። ለምንድን ነው ምርጫ ያልተደረገው ነው ጥያቄ። እኛ ከእስር ቤት ስንወጣ እንደሚታወቀው ጠቅላይ ሚኒስትር የነበሩት ኃይለ ማርያም ደሳለኝ እኔ ዛሬ ተፈትቼ በማግስቱ ነው ስልጣን ለቃለሁ ብሎ አናውንስ ያደረጉት 2010 ላይ ማለት ነው። የሀገሪቷ ሁኔታም ኮማንድ ፖስት ውስጥ የነበረን እንደ ኮሚቴ ይህን ጉዳይ ትክክል አይደለም አልተመለሰም ብለን ከእንደገና እንቀሳቅሰናል። መጨረሻ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅቱ የህወሀት ጊዜ መጅሊስ ላይ በመንግስት ፍላጎት የተቀመጡ ሰዎች ቦታው ላይ አሉ፣ ህብረተሰቡ ደግሞ ጥያቄ አንስቶ የወከለን አለን፣ ተነጋገሩና የጋራ መፍትሄ አምጡ የሚል የማግባባት ሙከራዎችን ጠቅላይ ሚኒስትሩ የማድረግ ሂደቶች ሄዱ። በዛ አማካኝነት 9 ኮሚቴ ተዋቅሮ ያንን ስራ የሚሰራ አሁን ያለው ጊዜያዊ መጅሊስ ተቋቁሞ የዚህ ጊዜያዊ መጅሊስ ማንዴቱ በስድስት ወር ጊዜ ውስጥ አንደኛ የኢትዮጵያ ሙስሊም ማህበረሰብ እሱን የሚመጥን መጅሊስ የኢትዮጵያ እስልምና ጉዳዮች ምክር ቤትን አዲስ መዋቅር በኮሚቴው የተሰራ አለ፣ እሱን በማወያየት በማጽደቅ መሬት ላይ እንዲወርድ ማድረግ ነው። ሁለተኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሙስሊሙን ይወክላል የሚባለውን የኢትዮጵያን ግማሽ ህብረተሰብ የሚወክለው ድርጅት ኤንጂኦ ነው ፍቃዱ። በየሶስት ዓመቱ የሚታደስ አዳሹ ክፍል እምቢ ካለ ህልውናው የሚያበቃ በአንድ ባለስልጣን ስር ያለ ድርጅት ነው። ይሄ ተገቢ አይደለም፣ በአዋጅ ሙስሊሙን በሚወክል መልኩ መቋቋም አለበት የሚል ጥያቄ ነው። ያ ተሰርቶ ያንን በአዋጅ መጅሊስ የማቋቋሙ ስራ ከመንግስት ጋር መስራት ነው። ሶስተኛ ደረጃ ሙስሊሙ ማህበረሰብ ውስጥ ያሉ ቅድም ስታንዳርዳይዝ ያልተደረጉም ብለን ያነሳናቸው አስተሳሰብና አንዳንድ ልዩነቶችን ወደ አንድ በማምጣት መፍትሄ የማበጀት ነው። እነዚህን ሶስቱ ነገሮች ከሰራ በኋላ በዚህ በሶስቱ መሰረት ላይ ምርጫ አድርጎ ቦታውን ለሚመጡ ዑለሞች አዲስ ዑለማ ራሳቸውንም ይሁን ሌሎቹም በዛ መንገድ ከዛ አልፎ አስተዳደሩን ደግሞ ህብረተሰቡ በየአካባቢ በሚመርጠው አካል ቦታው ላይ ማድረግ ነው። ያን እንዲሰሩ የተመረጡ ሰዎች ቦታው ላይ በሙፍቲ ሀጅ ዑመር ኢድሪስ አማካኝነት ቦታው ላይ አሉ። ይህን ሰርተው የተሰጣቸውን ኃላፊነትና አማና ተወጥተው መጅሊስን በሚፈለገው መንገድ አቁመው የህብረተሰቡን ጥያቄ ማስመለስ የነሱ የቤት ስራ ነው። ጥያቄውም እነሱ ጋር ነው የሚቀርቡ። እኛም እንደ መፍትሄ አፈላላጊ ኮሚቴ እነሱንም እዚህ ቦታ እንዲመጡ ብለን ስናመጣቸው ከእድሜ አንጻር፣ ከእውቀት አንጻር፣ ከተለያዩ ነገሮች አንጻር ይህን ነገር የመስራት አቅም አላቸው። ህብረተሰቡ ስቴብል ሆኖ ሰላም ባለበት ሁኔታ ያን መምጣት የሚፈለግበት ሂደት ሙፍቲ ሀጅ ዑመርን በምናይበት ጊዜ ኦልሞስት 40 ዓመት አካባቢ በቀጥታም በተዘዋዋሪም በተለያየ መጅሊስ ውስጥ የነበሩ ሰው ናቸው። ስለዚህ አብሯቸው ካሉ የቦርድና የዑለሞች ጋር ሆነው ይህንን ኃላፊነት ተወጥተው ምርጫውን ለህብረተሰቡ አስደርገው ምርጫው ሲጠናቀቅ ህዝቡ የሚፈልገው አይነት መጅሊስን በኃላፊነት እንዲወጡ ነው። ምርጫው መቼ ይደረጋል? በርሱ እስካሁን ባለው ቁርጥ ያለ ነገር አላስቀመጡም። እኔ አይደለሁም አስቀምጠው፣ እነሱ ናቸው ፖዚሽኑ ላይ ያሉት። ግን የተሰጣቸው ኃላፊነት በስድስት ወር ጊዜ ውስጥ ነው። ግን ይህን አልሰሩም። ስድስት ወሩም ኦልሞስት ተጠናቋል። ባለው ሂደት ውስጥ እንግዲህ በአስቸኳይ በሚቀጥሉት ጊዜያቶች ህብረተሰቡ እየጠየቀም ያለ ጉዳይ ስለሆነ ይህንን ፈጽሞ የተሰጣቸውን ኃላፊነት እንዲወጡ ህብረተሰቡም እየጠየቀ ነው። እነሱም ይሄን መወጣት አለባቸው ብዬ አምናለሁ። መልካም። ቅድም ከክሱ ጋር ተያዘ አንድ ነገር ሲያነሱ ነው ጥያቄውን ከዛው ላንሳው ብዬ ነው። ከተከሰሱበት ክሱ ውስጥ ያው አመፅን አቀስቅሰዋል፣ እንደዚህ ያርገዋል፣ እንደዚህ ያርገዋል በሚለው በተናገሩት ላይ ነው። እርሱ ኢትዮጵያ በሸሪያ ህግ እንድትተዳደር ይፈልጋሉ ወይ? የግል አመለካከቶት ነው። ኢትዮጵያ ውስጥ ሸሪያ ፍርድ ቤት አለ። አንዳንድ ጊዜ ሰዎች ጋር በጣም የሚገርመኝ ነገር ሸሪያ ሲባል ድንገጥ ብሎ የሚለዋል። ኢትዮጵያ ውስጥ የሸሪያ ፍርድ ቤት በጣሊያን ዘመን ነው ለመጀመሪያ ጊዜ ቆሙ። ከአፄ ኃይለ ሥላሴ ዘመን ጀምሮ የሸሪያ ፍርድ ቤት የኢትዮጵያ ህግ አካል ሆኖ በመንግስት ተቋም በአጠቃላይ ጠቅላይ ፍርድ ቤት ስር ሆኖ ተቋቁመዋል። የኢትዮጵያ ሸሪያ ፍርድ ቤት ጠንካራና ማህበረሰቡን የሚያስተዳድር እንዲሆን ፈልጋል። ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸው እንዴት ነው ያስተዳደሩት? አንዳንድ ጊዜ ሸሪያ ህግ ሲባል ሚዲያ የሚያወራውና መሬት ላይ ያለው ኮንቴክስት ይለያያል።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊሞች ነብይና በወቅቱ የነበረው የመዲና መንግስት መሪ ናቸው። መዲና ውስጥ አይሁዶች ነበሩ። ሙስሊም ያልሆኑ የአረብ ባህል መተከታዮች አሉ። እነዚህን በኖሩበት ጊዜ እንዴት ነው የኖሩት ብለን ስንል የመዲና ህገ መንግስት የሚባል ሰሂፈቱል መዲና የሚባላል። እዛ ውስጥ ሙስሊም የሆነውም ሙስሊም ያልሆነውም ሙስሊሞች በራሳቸው ሃይማኖት ይፈርዳሉ፣ ይዳኛሉ፣ ይኖራሉ። አይሁዶችም በራሳቸው ሃይማኖትና ባህል ይዳኛሉ። አረብ ባህል ተከታዮችም በራሳቸው ሃይማኖትና ባህል ዳኝተው እንዲኖሩ ፈቅዶ የጋራ በሆነችው ሀገር ላይ ደግሞ አብረው ልክ ሴኩላር ኮንስቲቱሽን ባለው መሰረት የጋራ ጉዳያቸውን በዚሁ በህገ መንግስቱ መሰረት እንዳኛለን ብለው ነው ነቢዩ መሐመድ የዳኙትና የኖሩት። አሁን ሚዲያ ላይ የሚነገረው ከዛ በተጨማሪ አንዳንድ ሙስሊሞች የሚያነሱት የሸሪያ መንግስት ሲባል በቃ ሙስሊም ያልሆነ ሰው ቦታ የሌለው ወር የተለያየ ነገር እንዲህ ብለው በሰው ሜንታሊቲ ውስጥ ሚዲያ የፈጠረው አለ። ስለዚህ ኢትዮጵያ የኢትዮጵያውያን ሀገር ነው። ኢትዮጵያ በሸሪያ ትተዳደር ሰዎች አእምሮ ውስጥ በስጋት በሚታየው እኔ ብዬ ባምን ትክክል አይደለም። ባምን እንኳን ማለት ነው እንኳን ላምን አይደለም ባምን። ለምን ኢትዮጵያ የኢትዮጵያውያን ሀገር ናት። ክርስቲያን አለ፣ ክርስቲያኖቹ በሃይማኖታችን መሰረት ይላሉ። ክርስቲያን ያልሆነውም ዋቂፈታውም በእኛ መሰረት ይላሉ። ዘን መጨረሻ ምን ሊሆን አንዱ አንዱ ላይ ሊያሸንፍ ጦርነት ውስጥ ግጭት ውስጥ መግባት መጨረሻ ላይ ስቴብል ሀገር። ነቢዩ መሐመድ ሙስሊሞች በሃይማኖታቸው፣ ክርስቲያኖች በሃይማኖታቸው፣ አይሁዶች በሃይማኖታቸው ብለው የጋራ ህገ መንግስት ጽፈው የጋራ ምንድን ነው አሁን ህገ መንግስቱን ስናይ አንቀጽ 27ና 26ን ብና የነቢዩ መሐመድ ጊዜ የነበረውን በኒ አውፍ የሚባሉ የአይሁድ ጎሳዎች እንደ አንድ ከሙስሊሞች እኩል አንድ ህዝብ ናቸው። ህዝብ የሚለውን ሲተረጉም ሙስሊሞች በራሳቸው አንድ ኡማ ናቸው ይላል፣ አንድ ህዝብ ናቸው ይላል። ሌላውም በራሱ አንድ ህዝብ ነው። በመዲና መንግስት ግን አንድ ነን፣ በጋራ የጋራ እንደ ህዝብ አንድ ነን። የእነሱን ሃይማኖት በራሳቸው መንገድ ይፈጽማሉ፣ የእኛን ሃይማኖት በጋራ ነው ይፈጽማሉ። የጋራ ጉዳዮቻችንን ደግሞ በዚህ ህገ መንግስት መሰረት ብለውን የነቢዩ መሐመድ የህይወት ታሪክ ረሂቀቱ መክቱም ሌላ መጽሐፍ ላይ ሄስና ይህል ግን ይህ አንግል ጎላ ተብሎ ስላልተነገረ ሸሪዓ ሲባል በሰው አእምሮ ውስጥ የሚመጣው አሁን ዓለም ላይ ሚዲያዎች ያሰራጩት ነው። ነቢዩ መሐመድ የኖሩበት መንገድ ይሄ ከሆነ እኔም ሙስሊሞች በእኛን የሃይማኖታችንን ጉዳይ ሌላ አካል ጣልቃ ሳይገባብን ሃይማኖታችን በምንለው መሰረት እንኖር፣ ክርስቲያኖችም በሃይማኖታቸው ጉዳይ ማንም ሳያስገድዳቸው ጣልቃ ሳይገባ ይኖሩ፣ ሌላውም ካለ በራሱ መንገድ ነው። ኢትዮጵያ የምትባለው የጋራ ጉዳይ ግን በእስልምና መሰረት ላይ ትቁም ማለት ትክክል አይደለም፣ ትክክል አይደለም፣ እኔም አልልም የሚሉ ሰዎችም ቆም ብለው ማሰብ አለባቸው። ነቢዩ መሐመድም የጋራ በሚል ህገ መንግስት አበጅተው እንጂ ሁላችሁም በግዴ እኔን ተቀበሉ የእስልምና አካል አይደለም። ሰዎች የማመን መብት አላቸው። ላ ኢክራሀ ፊዲን ይላል፣ በሃይማኖት ማስገደድ የለም ይላል ቁርአን። ፈመን ሻአ ፈልዩእሚን ፈመን ሻአ ፈልየክፉር ይላል፣ የፈለገ ሰው ይመን የፈለገ ሰው ይካድ ይላል። እኔ ተነስቼ በሸሪያ ህግ መሰረት ነውና መካድ አትችሉም፣ የግድ እስልምናን ተቀበሉ ካልክኝ የፈለገ ይካድ ቁርአን እያለ እኔ ከቁርአን ተቃራኒ ሊሄድ ነው ማለት ነው። ይሄ በእስልምና ተቀባይነት የለውም። ስለዚህ እርሶ አንድ ሙስሊም መዳኘት ያለበት በሸሪያ ህግ ነው፣ ነገር ግን በአጠቃላይ አገር አቀፉን በዛ ህግ ይተዳደር ብዬ አላቅም እያሉኝ ነው። አይደለም አይደለም። ኢትዮጵያ ውስጥ ሸሪያ ፍርድ ቤት የቆመው እኮ የሸሪያ ፍርድ ቤት የተቋቋመ ሙስሊሞች የቤተሰብ ጉዳይ፣ የባልና ሚስት ጉዳይ፣ የውርስ ጉዳይ መሰል ጉዳዮቻችንን ቁርአን የሚነግሩ አለ፣ ሀዲስ የሚለው ይህን ሸሪያ ፍርድ ቤት ሄደው ይዳኙ ተብሎ አሁን ባለው ሴኩላር ስርዓት ውስጥ ቆመው እየተዳኘ ይሄ ሸሪያ ፍርድ ቤት አቅም ኖሮት የእውነት እንዲሆን እፈልጋለሁ ፍርድ ቤቱ። ከዛ በዘለለ ደግሞ ሁሉም ነገር እኮ መንግስት ጋር አይመጣም። ህብረተሰቡ በሽምግልና የሚፈታው አለ፣ በራሱ መንገድ። ኢትዮጵያ የሚባለውን መንግስት ሀገረ መንግስቱን እስቴቱ ጋር በምናወራበት ጊዜ ግን በእስልምና ሊሆን አይገባም። እሱን ያልኩት የሸሪያ ፍርድ ቤት አለ። ስለዚህ ሙስሊሞች የሚዳኙት ወይም ደግሞ የሚሄዱት ወደዛ ሆኖ ተጠናክሮ እሱ መቀጠል አለበት ነው የሚሉት። እንደ መንግስት ግን እንደዚ አይነት ሀሳብ የለኝም ነው አይደለም። እሱን ያልኩት መልካም። እንግዲህ በስተ መጨረሻ ሰሞኑን የነበረውን ጉዳይ እናንሳ። እርስዎም በጣም ትልቅ ሽፋን ነበሩት በዚህ ማህበራዊ ድረገጾቹን ዞር ዞር ብዬ እንዳየኋቸው የእርሶ ስም በጣም የተሽከረከረበት ሁኔታ ነበረ። ቀደም ባሉ አመታቶች ሰዎች ሲጣሉ የነበረው ከመንግስት ጋር ነው።
መንግስት ላይ ነው ድንጋይ የሚወረውሩት የነበረው። መንግስት ጨቋይ ነው፣ መንግስት ገዳይ ነው፣ መንግስት አፋይ ነው ተብሎ ህዝቡ ሁሉ የሚቃወመው መንግስት ነበር። አሁን በዚህ ባጭር ጊዜ ውስጥ ብሔር ከብሔር ጋር የጣላ ነው መንግስትን ትቶ፣ ሃይማኖት ግጭቶች የሚመስሉ ነገሮች ደግሞ ጠቋሚ ነገሮች ደግሞ በየአቅጣጫው የተነሱ ነው ያሉት። ለምሳሌ በቁጥር 34 መስጊዶች በዚህ በአጭር ጊዜዎች ውስጥ ተቃጥለዋል፣ ቤተክርስቲያኖቹም እንደዛው ተቃጥለዋል። ይሄ ምልክት ምንድን ነው? ምክንያቱ ምንድን ነው? ወዴትስ ጫፍ ይጎትተናል? እርስዎ እንደ አንድ የሃይማኖት አስተማሪ ምንድን ነው የሚሰማዎት የሚለውን እናውራና ከዛ በኋላ የእርስዎን ደግሞ ሶሻል ሚዲያው ላይ የነበረውን ነገር ደግሞ እናነሳለን። በመጀመሪያ ደረጃ ሰዎች በተለያየ ምክንያት ለሃይማኖት አዎንታዊ እይታ አላቸው። ቢከተሉትም ባይከተሉትም የሌላውን ሰው ቤተ እምነቶችን መዳፈር ባህል አልነበረም። ፖለቲከኞች ጋር ነበረ በፊትም ጀምሮ፣ ህብረተሰቡ ጋር ግን በአዎንታዊ መልኩ የማየት ሂደቶች በስፋት ነበሩ። በቅርብ ጊዜ ውስጥ ደግሞ አንዱን በአንዱ ላይ የማነሳሳት ከዛም አልፎ ፖለቲካን መሰረት ያደረጉ የተለያዩ ጥፋቶች ተፈጽመዋል። እርግጥ ክስተቶቹ ባለፉት 2 ዓመት ብቻ አይደሉም። ከዚያ በፊትም የተፈጠሩ ሃይማኖት መልክ ያላቸው የመስጊዶች መቃጠል፣ የቤተ ክርስቲያኖች መቃጠል ነበሩ በተለያየ ቦታ። ለምሳሌ 2003 አካባቢ 2002 ላይ ጉራጌ ዞን ውስጥ 8 አካባቢ መስጊዶች ተጠቅተው 6ቱ ሙሉ ለሙሉ የተቃጠለባቸው ሂደቶች አሉ። አዲስ አበባ እዚሁ ጀርመን ግቢ፣ አሜሪካ ኤምባሲ አጠገብ ኢማም አህመድ መስጊድ፣ እንደዚህ አይነት ነገሮች አሉ። የአሁኑ የሰሞኑ በዛ ባለመልኩ መፈጸሙና መንግስትም ዝም ብሎ ማየቱ ክስተቱ እንዲባባዝ ምክንያት ሆኗል። ልክ ነው። ሶማሌ ክልልም ላይ የተቃጠሉ አብያተ ክርስቲያናት ምንድን ናቸው ብለን ስንል በተወሰነ መልኩ ፖለቲካዊ ይዘት አላቸው። በወቅቱ የነበረው እንደምናውቀው የሶማሌ ክልል አመራር ከነበሩት አካላት ጋር ተያይዞ በተፈጠረ ሂደት ቤተ ክርስቲያኖቹ ተቃጥለዋል። ፖለቲክሱን ያው ሽኩቻና መጠላለፍ ወይንም ከቦታ የማንሳት አይነት ቻሌንጆች ሲመጣ ማህበረሰቡን ሊያጋጩ የሚችሉ ካርዶች የተመዘዙባቸው ሁኔታዎች አሉ። አንደኛ አስተሳሰቦቹ ከየት መጡ ብለን አስተሳሰቦቹን መፈተሽ አለብን። የእምነት ቤቶቹን የመድፈር ነገር ከየት መጣ? ከዛም አልፎ እንዴትስ ይሄ ሲደረግ የሚመለከተው አካል ተገቢውን የሆነ እርምጃ መውሰድ ላይ ቸልተኛ ሆነ? እነዚህ ሁለቱ ነገሮች በጣም አስፈላጊ ነገሮች ናቸው። አስተሳሰቦቹን ካላረቅንና ካላረምን ድርጊቶቹ አሁንም ይቀጥላሉ። ምክንያቱም ያን የሚያመነጨው አስተሳሰብ እንዳለ ስላለ ማለት ነው። እና ምን መጡ ብለው ምንጮቹን መፈለግ ወሳኝ ነው። ቅድም እንዳልሽው መስጊዶችም ቤተክርስቲያኖችም ተቃጥለዋል። ለምሳሌ 2010 የቅርብ ጊዜውን ያው የለውጥ ጊዜ ውስጥ ዶክተር አብይ ከመጡ በኋላ ብንወስድ አዲስ አበባ ዙሪያ ቡራዩ ከተማ አስተዳደር ስን ጸበል ማዶ የሚታወቅ ቦታ ላይ መስጊድ ፈርሷል። ያፈረሰው የመንግስት አካል ከወጥ ነው ተብሎ ነው የፈረሱት። ሰዎችም ታስሯል። ፍርድ ቤትም ወስዶ ለምን መስጊዳችን ፈረሰ ብሎ በመቃወማቸው እንደዛ ሆኗል። አዲስ አበባ ከተማ ላይም ወደ 4 የሚሆኑ መስጊዶች ላይ የማፍረስ እና ግጭቶች የተፈጠሩበት ሁኔታ አለ። እኔም በወቅቱ ማህበራዊ ሚዲያ ላይም በተመሳሳይ መልኩ ጽፌ ይህን ያፈረሰው አካል በተደጋጋሚ ሲፈርስ የአዲስ አበባ ከተማ አስተዳደር ከንቲባ ኢንጂነር ታከለ ኡማ አንተም ተጠያቂ ነህ፣ ይህን ነገር ቆመህ ከእንደገና ይቅርታ ጠይቀ ማሰራት አለብህ ብዬ አደባባይ የጻፍኩበትም ሁኔታ አሉ። የተወሰኑቱ የተሰሩበት ሁኔታ አለ። በተወሰነ መልኩ ደግሞ ከመንግስት ጋር ያልተያያዙ የተለያዩ የሃይማኖት ተከታዮች የሚያደርጓቸው ጥቃቶች አሉ። አንዳንዶቹ በአጠቃላይ 34 ናቸው። ከነዚህ ውስጥ 21 የሚሆኑት አማራ ክልል ውስጥ ነው የተፈጸሙት። 7 የሚሆኑት ኦሮሚያ ክልል ውስጥ ነው። ደቡብ ክልል 1፣ እንደዚሁም ድሬዳዋም ተመሳሳይ 1፣ ትግራይም 1 የፈረሱባቸው ሂደቶች አሉ። እነዚህ ሂደቶች ውስጥ ለምን ሆነ በሚለው ላይ በምናይበት ጊዜ በእሳት ማቃጠል ነው። ሰዎች በእሳት ሄደው በአካል ከማቃጠላቸው በፊት አእምሯቸው ውስጥ ተቃጥለውታል ማለት ነው። እናቃጥል ማጥፋት አለብን ብለው አስበው ወስነው ነው ድርጊትን የሄዱትና ያን እንዲያደርጋቸው ምን አደረገ የሚለው ላይ በጥንቃቄ አስበው ምንጩን ለማድረቅና ያስተሳሰብ ግድፈቱና አብሮነትን የሚነካውን ነገር ላይ ማረም አስፈላጊ ነው። የመንግስት አካል ደግሞ መሰል ነገሮች ሲፈጸሙ ለምን ዝም ተብሎ ታየ የሚለው
አሳሳቢ ነው። እርግጥ በዚህ ለውጥ ውስጥ ብዙ ኮንትሮል ማድረግ ያልተቻሉ የህብረተሰብ መፈናቀሎች፣ የእርስ በርስ ግጭቶች፣ መንግስት ውስጥም አማራ ክልል መንግስት እርስ በርስም ሌሎች አይነት ነገሮች ስላሉ ሃይማኖቶቹ ምን የተለየ ነው የሚያስብል ሊሆን ይችላል። በአንድ በኩል ጉዳዩን ካየነው ግን አንድ ሁለት ሶስት ሲሆን ብዙም ቦታ ላይ ሰጠው ይችላል። እየበዛ ሄዶ 34 ሲደርስ ስንት እስኪሆን ነው የሚጠበቀው? ለሀገር ሰላም፣ ለሽግግሩ፣ ለለውጡ ተብሎ በትዕግስት የሚታለፈው ስንት መስጊዶች እስኪቃጠሉ? እነዚህ ሁሉ የሚያነሷቸው ጥያቄዎች አሉ እና ሙስሊሙም ጋር በተመሳሳይ ጥያቄ ተነስተዋል። ክርስቲያኖቹም ጋር ቤተክርስቲያናችን ተቃጠለ ብለው ያነሷቸው ጥያቄዎች አሉ። እነዚህ ናቹራል ጥያቄዎች ናቸው። እውነት ቤተክርስቲያን፣ እውነት መስጊድ ተቃጥሎ ከሆነ ሰው ቢናደድ ለምን ተነካው ቢል ናቹራል ነው ማለት ነው። እንግዲህ በትችቶችን አስተናግደዋል። እንደውም ስሙ ከማሸባሪ ቅር እንደማይነት ተስፋ አድርጋለሁ። ይህንን ስለተጠቀምኩ ያየሁትን ነው ማብራሪያም እንዲሰጡ ነው። ከዛ ጋር ስሙ ተነስቶ እንደውም ቀደም ብሎ ሞጣ ጎጃም ሞጣ ውስጥ ነው እስኪሉ ጋየው እና ከዛ ቀደም ብለው እዛ አካባቢ ታይተዋል የሚልም ነገሮች ሰምቻለሁ። ከአክቲቪስት ጀዋር መሐመድ ጋር ስሙ ተያይዞም እንደዚሁ ይነሳ ሰምቻለሁ እና ምንድን ነበር የነበረው ነገር? እኔ ሞጣ ሄጄ አላውቅም እስከዛሬ በህይወት ዘመኔ ማለት ነው። ሞጣ ሄጄ ኤሪያውንም አላውቅም። ምንድን ነው ግን አንዳንድ ሰዎች ያው ፖለቲካሊ የተፈጠረውን ክስተት ሽፋን መስጠት የፈለጉ ሰዎች አሉ። ከተቃጠለው በላይ ጉዳዩን አልበስብሰው ማለፍ የሚፈልጉ ሰዎች ናቸው የበለጠ አደገኞቹ። ድርጊት አድራጊዎቹ ተናደው ስሜታቸው ተነስተው ተቀስቅሰው ሊሆን ይችላል። ይህን እያወቁ ጉዳዩ ላይ ትምህርት ወስደን መሰል ነገር እንዳይደገም ለማድረግ ሲቻል ይህን ለማዳፈን የተነሳ እኔ ላይም ይሁን የተለያዩ ሰዎች ላይ የሚወረወሩ ሂደቶች ተራ አሉባልታና መሰረት የሌላቸው ነገሮች ግን በዋናነት አሁን የሚሉ ሰዎች እስቲ እንያቸውና በሌላ አንግል አንድ መስጊድ ቢቃጠልና አህመዲን እንደዚህ ቢናደድ ትክክል ናቸው። ሁለት ቢሆን ሶስትም ቢሆን ናቹራል። 34 ሲደርስ ይህን 34 መስጊድ ተቃጠለ ብለው ዘግባችኋል ወይ ሚዲያ የያዛችሁ ሰዎች? አሁን ለምን ተናገርክ ለምን ተቃወምክ ብለው ጣት የሚቀስሩ ሰዎች እናንተ ይሄ ሲሆን ይሄ ነገር ለሀገር ጉዳት ነው ብላችሁ ሰርታችኋል ወይ ነው። አሁን ለምሳሌ አማራ ክልሉን ብንወስድ 21 ናቸው። እኔ እንዲህ ከመናገሬ በፊት ለምሳሌ የዛሬ ዓመት አካባቢ እስቴ ዙሪያ ላይ እስቴ በደቡብ ጎንደር ዞን በእስቴ ከተማ ቀበሌ 1 ቀበሌ 2 ቀበሌ 3 መስጊዶች ሲቃጠሉ በቦታው በአካል ሄደን እንደ መፍትሄ አፈላላጊ ኮሚቴ 4 ሆነን እንዴት ተቃጠለ፣ ማን ያቃጠለው? በወቅቱ የክልሉ ጸጥታ ዘርፍ ኃላፊ የነበሩት ጀነራል አሳምነው ጽጌ ቢሮቸው ባህር ዳር ሄደን ከዛም አልፎ የከተማው አስተዳደሮችን እስቴ ከተማ አናግረን ህብረተሰቡ ምን ተደረገ ብለን ጠይቀን በቪዲዮ ቀድተን መተን ይሄ ነገር መፍትሄ ማግኘት አለበት ብለን ጥሪ አቅርበናል። የሙስሊሞች ሱቅ እየተለየ ተቃጠለብን ብለው የተቃጠሉ ሱቆችን ተነጋግረናል። የተለያዩ ነገሮች ሲሆን ዛሬ በስቴው ላይ ሲጀመር ቢቆም ኖሮ ቢቸና ላይ መስጊድ ላይ ቦምብ ተወርውሮ ሁለት ሰው ባልሞተ ነበር። ይህን ዘግባችኋል ወይ? ይህንን የሚያወሩ ሰዎች ስቴው ላይ 3 መስጊድ ተቃጠለ፣ በጭልጋ ወረዳ ብቻ 10 መስጊድ ተቃጠለ ዝም መባል አለበት? እሱ ብቻ አይደለም። አሁን የሰሞኑን ምን ያወራሉ? እናሰራለን፣ እናዋጣለን፣ እኛም ተቆርቋሪ ነን። እውነት ከሆነ በጣም ደስ ይለኝ። እስቴው የዛሬ ዓመት የተቃጠለው መስጊድ አልተሰራም፣ ባለበት ነው። በወቅቱ የአማራ ክልል ኮሚኒኬሽንም ህዝቡ አዋጣ ምናምን አለ። ፕራክቲካሊ ሄደው ማየት ይቻላል፣ ዛሬ ድረስ አልተሰሩም። ቢቸና ላይ ቦምብ ተወርውሮ ሰዎች ሲሞቱ ይህን ያደረጉ ሰዎች ተይዘው ለህግ አልቀረቡም። ሰሞኑን በሞጣ ላይ በተከሰተው ጉዳይ ላይ ዝም ብዬ አይደለም አወራው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ያለበት ከዛም አልፎ የኦርቶዶክስ ቤተክርስቲያን 3 ጳጳሶች ባሉበት የሃይማኖት ጉባኤ የኢትዮጵያ ሃይማኖቶች ጉባኤ ጸሐፊ ያለበት 7 አካባቢ ሆነው እስቴው ሞጣ ሄደው ክስተቱ እንዴት ተፈጸመ ብለው ሙስሊሞችንም ክርስቲያኖችንም ሰብስበው የመጡትን ሪፖርት እኔ ቦታው ላይ እዚህ ኢትዮጵያ እስልምና ጉዳዮች ቁጭ ብዬ ሰምቼዋለሁ። ሆነ ተብሎ ታቅዶ የተሰራ ድርጊት ነው። ይህንን እስካልተቀበልንና ጉዳዩ መፍትሄ እንዲያገኝ ካላረግን ጥፋቱ ከፍተኛ ነው። ለምሳሌ ይሄ ክስተት ከመሆኑ በፊት የሞጣውን ከሶስት ሳምንት በፊት ክርስቲያኖችን ሰበሰቡና በስታዲየም ውስጥ በሰንበት ቀን ስራ መስራት ትክክል አይደለም፣
ክልክል ነው በሃይማኖታችን ብለው አስተማሩ የመንግስት አካል ባለበት ትምርቱ ተሰጠ ትምርቱ ከተሰጠ በኋላ ክርስቲያኖቹ የሚያምኑትን ማስተማራቸው መፍታቸው ከሳምንት በኋላ ግን ወጣቶች ተደራጅተው በየሱቁ በየቤቱ ይሄዱ ወፍጮ ቤት ያለህ ወፍጮ ቤት ዝጋ ሱቅ ያለህም ዝጋ ሰንበት ነው ተጀመረ ለክርስቲያኖች በፈለጉበት አመነው ካረጉ መፍታቸው ሙስሊሞች ጋር መጣው ይሄን ሲያረጉ ስልክ እየደወሉ ሲያስፈራሩ ጫና ሲያረጉ ሄደው ለከተማ አስተዳደር አመለከቱ መፍትሄ ተሰጠ ይሄ ከተደረገ ከሁለት ሳምንት በኋላ ነው ይሄ ክስተት የመጣው ይሄ ክስተት ሲመጣ ሙስሊሞቹ እንከላከል ወይ ብለው መስጂዳችንን እንከላከል ወይ ብለው እየታደረጉ ሰው በህጋዊ መንገድ ያለው መሳራ ይዘን አንድም ገለን ሞተን መስጂዳችንን እንጠብቃለን እኛ መግደል መሞትም ለሃይማኖታችን መስጂዳችንን ለመጠበቅ መጡብን እንጂ አልመጣንባችሁ እናደርግ ብለው ተስማሙ በኋላ ላይ ግን በዛት ያለው ሰው ሲመጣ ይሄን ሁሉ ሰው ጋር መገደሉስ ከገባን ኢትዮጵያ ውስጥ ሃይማኖት ጦርነት የሚል በልክ ሊይዝ ነው አይናችን እያየ መስጊዳችን ይቃጠል ብለው ዝም ብለው አሳለፉ ይሄ ከመሆኑ በፊት ዝም ብለን አይደለም የሚመለከተው የመንግስት ክፍል አለ ክስተቱ ገና በጀመረበት የመጀመሪያ ሰዓት ላይ ይሄንን በሰማንበት ሰዓት ላይ ኡስታዝ አቡበከር የኢትዮጵያ መፍትሄ አፈላላጊ ኮሚቴ ጻፊ ለምክትል ጠቅላይ ሚኒስትሩ ደውሏል ተደምቅ አስቁሙ ይሄ ነገር ወዳልሆነ መንገድ ይሄዳል ለክልሉ ጸጥታ ዘርፍ ኃላፊ ደውሏል ያኔ ገና አንድ መስጊድ አልተቃጠለም ለዲያቆን ዳንኤል ክብረት በቤተክርስቲያን በኩል ሄና አስቁሙ ብሎ ደውሏል ለተለያዩ ሰዎች ተደውሏል ገና ህንጻ በተቃጠለ ሰዓት ወደ መስጊድ ሳይመጣ 11 ሰዓት የተጀመረው ማታ 3 ሰዓት ነው ልዩ ኃይል የገባው እሱ ብቻ አይደለም ሰዎቹ ምን ብለው ተናገሩ ሪፖርቱ ላይ ኢትዮጵያ እስልምና ጉዳይ ውስጥ በቀረበው ሪፖርት ላይ እንደውም መስጊድ አሰሩልን ብለን እኛ አንጠይቅም ግን እነቱ ይውጣልን ተለይተን ታርጌት ተደርገን ተጠቅተናል የከተማው አስተዳደር አቤቶታ ብለን ቆሞ ነው ያየን ጋዝ ሲያቀብሉ የነበሩ ፖሊሶች አሉ ይሄን ቄሶቹም ሰምቷል የሃይማኖት ጉባኤ ሰዎች ሰምቷል የኢትዮጵያ እስልምና ጉዳዮች የላካቸው ሰዎች ያቀረቡት ሪፖርት ነው እኔ ቦታው ላይ ተገኝቼ የሚመለከተው ከላይ ከምክትል ጠቅላይ ሚኒስትሩ ጀምሮ ቀድሞ ተነግሯቸው መፍቴ ሙስድ ካልቻሉ የክልሉ ጸጥታ ዘርፍ ኃላፊ ተነግሮት መፍቴ ሙስድ ካልቻለ ከዛ በፊት በተደጋጋሚ ሲደረግ ያ ያደረጉት ያንን ያደረጉ ሰዎችን ይዘው ለፍርድ ሳይቀርቡ የስቴው ላይ ጥፋተኞቹ እነተኛ ቅጣት ቢያገኙ ኖሮ ሰው ይማርበትና ይቆማል ዛሬም ማድበስበስ ከተፈለገ ይሄ ሁሉ ሲሆን ግሬሎም እናቃጥላለን እኛ እንደዚህ እንገነባለን አብረውነታችን ምናምን ይሄ ወሬ ነው የእውነት ሆኖ በተግባር መታየት አለበት እውነት ከሆነ ይሄ ሁሉ ሰው ወጥቶ ያን ሁሉ መስጂድ ሲያቃጥል ተው ብሎ የሚያስቆም ሰው እንዴት ተፈ የመንግስት አቃል ይከል ህብረተሰብ ውስጥ እንዴት ተፈ ይሄ እኮ ትልቅ ጥያቄ ነው አቃጥለው ሆቴልን ማርዘነብንና መስጊዶችን አቃጥለው የሚጨፍር ትውልድ ሲፈጠር አስተሳሰቡ ከየት መጣ ነው ቤዚክ ጥያቄ ከዚህ በፊት ለሀገር ሰላም ብለን በተደጋጋሚ ይሄ ሲፈጠር ዝም ብለናል በአካል ሄደን ይሄን ጉዳይ መፍትሄ ፍቱ ብለን አውርተናል የሚመለከተው የመንግስት አካል ሰላም ሚኒስተር ጋር ይሄን ጉዳይ ሃንድል አድርጉ ብለናል ለጠቅላይ ሚኒስትሩም ይሄን ጉዳይ መፍትሄ ያገኝ ብለናል መንግስት በተለያዩ ምክንያቶች ሌላም አጀንዳ ኖሮትም ይሁን ቅድሚያ ለሌላ ሰጥቶ ምንም ይሁን የክልሉም ይሁን የፌደራሉ በዚህ መንገድ ችላ ካለ እና መፍትሄ ካላገኘ 34 ተቃጠለ 35ኛ እያለ ይቀጥል ብለን ማቃጠል ብቻ አይደለም የሞጣ ከተማ መስጊድን አቃጥለው የኢማሙን ያሰጋጁን ቤት ደው ተክስ ከፍተው ቤቱን አቃጥለው ሰዎቹ አመልጠው ነው ይሄን የኢትዮጵያ እስልምና ጉዳዮች ደው መጠየቅ ይቻላል ሪፖርቱ ላይ የነበሩ በቦታው የሰሙ የኦርቶዶክስ ቤተክርስቲያን ተወካዮችን መጠየቅ ይቻላል የመንግስት አካል ባለበት የፖሊስ አካል ጋዝ አቀበለ ተብሎ ህብረተሰቡ ለ ይሄንን ቅሬታ ሲያሰማ የክልሉ ጸጥታ ዘርፍ ኃላፊ ቆሞ ነው የሰሙት ቦታው ላይ ይሄ ሁሉ ሲሆን እናድበስብስ ከሆነ ምላሹ እስከዛሬ ከሆነውና ከተደረገው በላይ ለምን ዝም አላላችሁም እናዳፍ ነው አሸባሪ አክራሪ ምናምን የሚል ስም ለጥፈን እናሸማቀቅ የሚሉት ከአቃጣዮቹ የበለጠ ለሀገር ስጋት ናቸው ብዬ ነው ማምነው እውነት ለኢትዮጵያ ተቀርቃሪ ከሆነ እውነቱ ይውጣ ገለልተኛ አካል ያጣራው ያጠፋውና ከለፍርድ ይቅርብ አዋተን እንስራ መቻቻልና አብሮነታችንን ሊያጠፉ ነው ብለው ፍሬም ቢያረጉ ጥሩ አሁንም እንኳን መስጊዶቹ እንዲተቃጠለ ብለው የመንግስትንም ይሁን የግል ሚዲያ ከቨሬጅ ሰጥቶ እየሰራ አይደለም የሚሰሩት ምንድነው በተቃራኒ ያለው ነው የሚዘግቡት እንጂ ክስተቱን ዘግበሽ ተቃጠለ እንዲሆነ የኤቢሲ በአላባ ዞን አንድ መስጊድ ሲቃጠል አንድ ቤተክርስቲያን ሲቃጠል
ለምን ተቃጠለ አይደለም የትኛውም ቤተክርስቲያን የትኛውም መስጊድ መቃጠል የለበትም ሌላም ነገር መቃጠል የለበትም ይሄን አስጮ የዘገበ አንድ ፕሮቴስታንት ቸርች ተቃጠለ ያለው ኢቢሲ ይሄ ሁሉ ሲሆን ለምን ነው አፉ የተለጎመ የአማራ ክልል ሚዲያ ይሄ ሁሉ ሲሆን ለምን ተለጎመ ይሄ ብቻ አይደለም ሳላ 21 ስኪሞላ ድረስ እን የጠበቁ ነው ስንት ስኪሆን ነው ዝም እንድንል የሚጠበቁ ስለዚህ ክስተቱን ለሚመለከተው የመንግስት አካል ነገርን ለሚመለከተው የመንግስት አካል ነገርን ሁሉም እንደተለመደው እንዲበሰበስ ነው ይፈልጉ ስለዚህ እኔ እንደ አንድ ሰው እንደ አንድ ሙስሊም ትክክለኛ ነገር አይደለም በያመንኩበትን ጽፌያለሁ ወደፊትም እቀጥላለሁ እንዲህ አይነት አሉታዊ ነገሮች ሲፈጸሙ መቃወም አለብን እኔ ቤተክርስቲያን ሲቃጠል የኔን ፌስቡክ ማየት ይቻላል ተገቢ አይደለም ብዬ ተቃውሜ ጽፌያለሁ ከነ ቪዲዮ ተቀምጧል የመስጊዶቹ ሲሆን ለምን አሽባሪ ተባልኩኝ ለምን ያኛው ጊዜ በዛ አልታየም ስለዚህ ደብል ስታንዳርድ ለማንም አይጠቅም ሰዎች ደግሞ ምንም ቢያወሩ የሚያመጡት ነገር የለም ያመንኩበትን ሰራለሁ ትክክል መሆን ላይ እርግጠኛ ልሁን ከዛም በዘለለ ሰዎች እንደሚያሉት ከንትና ጋር ይሄ ሁሉ ተራ አሉባልታ ነው ስለዚህ በዛ መልኩ ነው መታየት ያለበት አሁንም ቢሆን አድበብስ ለማንም አይጠቅም አናድበስብስ እንል ግን ግጭት እንፍጠር አይደለም ወይንም ብቀላ ይኖር ወይንም ሌላም ይያል አይደለም እንዲህ አይነት ነገሮችን ማስቆም ስንችል ነው ለምሳሌ በወቅቱ ሰሞኑን ተቃጠለ የተባለው ቤተክርስቲያን ጉዳይ ነው መነሻው ምናምን ያሉ ሰዎች እኔ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቀረበው ሪፖርት ላይ ቤተክርስቲያን ተቃጠለ ጊዮርጊስ ተብለው ሄደው ይው ተባሉ ቤተክርስቲያን ግቢ ውስጥ የተቃጠለ ነገር አላየሁም ግርግዳውንም ሳይ የተቃጠለ ነገር አላየሁም ከላይ ጉልላቱ ጋጭ ሲታያል ተብሎ አሳዩን መቅደስ ቤተ መቅደስ ሆነ የተቃጠለው ተባለ ገፍተንና ይስን አይ እስላሞች አትገቡም አግዳሚ ወንበር ላይ ተቀመጡ ተብሎ ሳናይን የመጣ ነው ብሎ ሪፖርት ያቀረበው ተኔ በሰማው ምክንያቱ ከቤተ ክርስቲያንም ይሁን ለምን ሆነ አይደለም ቤተ ክርስቲያን ሙስሊሞች ካቃጠሉ ሐላፊነት ወስደው መቀጣት አለባቸው ሃይማኖታቸው አይደል ድርጊቱ የትኛው መንግስት አካል ይሁን የትኛው ሃይማኖት ተከታይ ይሁን አድርገው ከተገኘ እኔም አብሬ ቆማለሁ ማንንም ይሁን ማን መስጊድም ላይ ሲሆን ተመሳሳይ ነው ባለፈው ቤተክርስቲያን ተቃጠለ ብሎ ያ ሁሉ ሚዲያዎች መጫዋቸው ሰዎች ሰልፍ መውጣታቸው ትክክል ናቸው ያንኑ ግን ለምን ሙስሊሞች ሲያደርጉ ለምን ዝም በሉ መጣ ነው የኔ ጥያቄ የሚሆነው እንጂ ሰው ናቹራሊ የሚያምንበትን ትክክል ነው የሚለው ሲነካበት እጁን አጣምሮ ማለት ሃይማኖቱም የህግም የሞራልም በሞራልም የሚያስገድድ አይደለም ማለት ነው መልካም ኡስታዝ እንግዲህ እነዚህ ተቋሚ ነገሮች አደገኞች ናቸው እነዚህ ነገሮችን ወደ ሃይማኖት እና ወደ ብሔር የሚወስዱ ነገሮች መብረጃም ይላቸውም አገርም እንዳልነበረችውና ልትፈርስም ትችላለች እንግዲህ በዚህ በሃይማኖት ቦታዎች መንደድ ምክንያት ሙስሊሞች በሙሉ በመላ ሙስሊሞች ቁጣቸውን ገልጸዋል ተቃውሟቸውን ገልጸዋል ያሉት ቀደም እንዳነሳሁት ቤተክርስቲያንም በርግጥ ተቃጥሏል እነዚህ ነገሮች ወንድማማች ህዝቦችን አንድ ወገን ህዝቦችን ወዴት ነው የሚነዷቸው ያሉት ማቆሚያ አላቸው ወይ መፍትሄ አላቸው ወይ አለበለዚያ ምን ልንሆን ነው ወደ መጠፋፋቱ ወደ መጨራረሱ ምክንያቱም ቀደም እንዳነሳሁት ሃይማኖት እኔም እርሶም እናቃለን ባለንበት ሃይማኖት ምን አይነት ሴንሲቲቭ እንደሆነ ምን አይነት ለመሞት አሁን እኔ እንደነገርኩት እፈልጋለሁ ለሃይማኖቴ ቢሆን ነው መርጠው ለሀገሬ ከመሆን እርሶም እንደዛው እንደሚሆን ቅድሚያን የሚሰጡት ለሃይማኖቱ እንደሚሆን እርግጠኛ ነኝ ስለዚህ በጣም ከባድ በተናት ምንድን ነው የሚሻለው በዚህ ጉዳይ ላይ መፍትሄ ሐሳቦች አሉ የፈረሱትንስ እንዴት አርገን ነው ምን ሰራቸው ያሉትንስ እንዴት አርገን ነው መንጠብቃቸው በመጀመሪያ ደረጃ መፍትሄ አላቸው መፍትሄያቸው እውነት መነጋገር ሲጀመር ነው እውነት ከተነጋገርም በኋላ ጥፋት ያጠፋ ሰው ሙስሊሙ ውስጥ ማህል እብድ የለም ክርስቲያኑ ውስጥ እብድ የለም እንትና ውስጥ እብድ የለም ሁሉም ፍጹም ነው ብለን ማሰብ ጋር ከመጣን በጣም ጥፋት ነው ሶስተኛ ነጥብ የማነሳው አንድም የሚፈጽም ሰው መስጊድም ይሁን ቤተክርስቲያን ያቃጠለ ሰው ሃይማኖት አለው ሃይማኖቱም ከሌለው አይቲስት ከሆነ እምነት አለው የሆነ ነገር አምኖ የዛን ሰውዬ እምነት የዛን ሰውዬ ሃይማኖት ጀነራላይዝ አድርገን ክርስቲያኖች ፈጽሙ ሙስሊሞች ፈጽሙ ብለን ጀነራላይዝ ማድረግ የወለጠ አደገኛ ነገር ነው የፈጽሙ 10ም ይሁን 301ም ይሁን ያደረገው ሰው ነው የሚጠየቀው እንጂ አብሮ ከጀርባ ካላገዘ ተሳታፊ ካልሆነ በቀጥታም በዘዋዋሪ ሽፋን ካልሰጠ የዛ አካል አድርገን መውሰድ በጣም አደገኛ ነገር ነው ከዛ በዘለለ ቤተክርስቲያን ያቃጠሉትም ተይዘው
የሶማሌ ክልሎቹ ክስ ተመስርቶባቸዋል። የዛ አካል ሌላ ቦታም ያቃጠሉ ካሉ መያዝና መቀጣት አለባቸው። መስጊዶችም ላይ አማራ ክልል በጠቅላላ ኦሮሚያ ክልል ስንመጣ ዳሮ ምስራቅ ሐረርጌ ዞን ዳሮ ለቡ ወረዳ ላይ በወቀፈታ እምነት ተከታዮች የተቃጠሉ መስጊዶች አሉ። ህብረተሰቡ ስሜታዊ ሆኖ ሪቬንጅ ወስዶ በወቅቱ መስጊዱንም ሰርቷል። ሰዎቹ ላይ ምርምጃ ወስዶ ጸብ ሆኖ የታሰሩም ሰዎች አሉ። ሌላም ቦታ እንደዚሁ በቅርቡ በተፈጠረው የአዳማ ግጭት ሰው በሞተበት 86 ሰው ሞተ በተባለው መሃል አንዱ አዳማ መስጊድ ተቃጥሏል፣ ወድሟል። እንደነዚህ አይነት ክስተቶችን ዝም ተብሎ መታየት የለበትም። አንድ ሲጀመር አንድ ላይ ካላስቆምን ይቀጥላል። እዛ ላይ ከመንግስት አካል ጠበቅ ያለ እርምጃ መወሰድ አለበት። የኔ ክልል ነው የኔ ሰዎች ናቸው እያልን ሽፋን የምንሰጥ ከሆነ አደገኛ ነው። ከዛ በዘለለ አስተሳሰቡ ከየት መጣ ብለን እስልምናም በክርስትናም መንግስት ጋም ያለው ምንጩ ምንድን ነው ይህን አስተሳሰብ የፈጠረ ብለን ያን አስተሳሰብ ማከም ያስፈልጋል። እኛ ሽፋን ከሰጠንና ካድበሰበስን ቀጥሎ ማለት ነው፣ ነገም ይቀጥላል። የኔ ወገን እስልምና ላይ ቁርአን ራሳችሁም ላይ ብትሆኑ ትክክለኛው ምስክር መስክሩ። ሌላም የኔ ወገን ነው ምናምን የሚባል የኔ ወገን ፍትህ ነው የኔ ወገን እውነት ነው። ሙስሊም ስላረገ አብሬ ከቆምኩኝ፣ ክርስቲያን ሲያረገ በሱ ላይ ከቆምኩኝ፣ እኔ ስለ እውነት አይደለም የቆምኩ። እኔ የቆምኩት ወገንተኛ ሆኜ ነው። ብሔርም ይሁን ሃይማኖት፣ ማንኛውም ነገሮች እውነተኛ ማስረጃ አድርጉ ካሉ ከላይ ከሙፍቲው አንስቶ ታች እስካለው ሙስሊም ጥፋት ከፈጻ እኔንም ጨምሮ መቀጣት አለብን። ከላይ ከጳጳሱ አንስቶ ታች እስካለው ተርታው ክርስቲያን ጥፋት ካጠፋ መጠየቅ ጥፋት ነው እንጂ ፖዚሽኑ ሃይማኖቱ እዚህ ጋር ለምን ይመጣል? የተዘራ ጥፋት ካለ የዛ አይነት ቆራጥነት ያስፈልጋል። አብሮነታችንን የሚያጠናክሩ ትምህርቶችና የሚያግባቡ ስራዎች መሰራት አለባቸው። ሙስሊም ሲጠቃ ክርስቲያኖች ዝም ካሉ ሙስሊም ስለሆን ነው ክርስቲያኖች ዝም ያሉን ብለው ይተረግማሉ። ክርስቲያኖች ሲጠቁ ሙስሊሞች ዝም ካሉ ክርስቲያን ስለሆን ነው ሙስሊሞች እንዲያደርጉን ይላል። ኦሮሞ ሲጠቃ ሌላው ዝም ካለ እኛ ኦሮሞ ስለሆን ነው የሚል ኢንተርፕሪቴሽን፣ አማራ ሲጠቃ ሌላው ዝም ካለ እኛ አማራ ስለ ያ ኢንተርፕሪቴሽን አጥር እየፈጠረ የበለጠ ያልሆነ ቦታ ሊወስደን ስለሚችል ጉዳዩን የእውነት አጣርቶ እርምጃ ወስዶ መሄድ እንጂ ዝም በሉ አዳፍኑት አታውሩ አግባብ አይደለም። የበለጠ ጥፋትን ይፈጽማል ብዬ ነው ማለት ነው። መልካም። በስተመጨረሻ ለፓርቲ ሊወዳደሩ ያስባሉ፣ በሻሻ ሄደው ምርጫ ሊወዳደሩ እቅድ አሉት የሚል ወሬ ሰምቻል። እውነት ነው? የሻሻ ተወላጅ አይደለሁ። እኔ የተወለድኩት ጅማ ከተማ ነው። የትኛውም ፓርቲ አባል አይደለሁም። ምናልባት እስከ ተወሰነም ጊዜ ድረስ የትኛውም ፓርቲ ውስጥ የመግባት ፍላጎት የለኝም። ምርጫ ውስጥ መግባት ትፈልጋለሁ ወይ ከተባለ እንደ ማንኛውም ሰው ልገባ ላልገባ እችላለሁ። ግን አቅጄ እዚህ ቦታ እንዲህ ብዬ የጀመርኩት ነገር የለኝም። ፕሮግራሜ ውስጥም የለም። ፖለቲክስ ውስጥም መግባትም ከተፈለገ ሩቅ አይደለም። የቱ ጋር ብገባ ይመርጡኛል ነው አይደለም? ከዛ አንድ ሰው ለመመረጥ ሌላው እኮ ሙሉ መንግስት ሆናለሁ ብሎ ፕላን አድርጎ እንደ ፓርቲ እያሰበ እንደንትን ትልቅ ነገር አይደለም። ስልጣንም ቢሆን ደግሞ ባለፍኩባቸው የተለያዩ ሂደቶች እዚህ ጋር ገባ እዛ ጋር ገባ ተብዬ ነው እኔ የራሴ ፕሮግራም አለኝ የማምንበትን መስራት እንጂ ለጊዜው የትኛውን ፓርቲ ውስጥ መግባት አልፈልግም ብያለሁ። አንድ ቀን ግን እንደ ግል ልወዳደር ይችላል። እንደ ግል ውስጤ አልፎ አልፎ የሚመጣ ነው። የወሰንኩት የለኝም። እኔ ተገቢ ነው ያዋጣኛል ብዬም አሁን ከምሰራው ሞጣ ብዬ እገሌ ፓርቲ ብዬ የሳበኝም የለኝም። የሳበኝ ማለት ነው እኔን ፐርሰናል። ስለዚህ እንደው ልግባ እንደ ብዬ የተወሰወስኩበት ምን ሀሳቡም የለም ማለት ነው። መልካም። እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆኖ ስለመጡ በጣም አድርጌ በተመልካቾች ስም በኢልቲቪ ስም አመሰግናለሁ። መልካም እድል። እሺ ተመልካቾች፣ ፕሮግራሚን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ እያላችሁበት ጤና ይስጥልኝ።